ተቀጥራ ከምትሰራበት ምግብ ቤት ውስጥ ብር የሰረቀች ሰራተኛ በእስራት ተቀጣች። ረዳት ሳጅን አለም ልጅ አለም። ተከሳሿ የስርቆት ወንጀሉን የፈጸመችው ግንቦት 6 ቀን 2016 ዓ.ም ተመረተ በቂርቆስ ክፍለ ከተማ ወረዳ 2 ካንድ ግለሰብ ምግብ ቤት ውስጥ ነው። የላንች አካባቢ ፖሊስ ጣቢያ ወንጀል መርማሪ ረዳት ሳጅን ገመቹ አበበ እንደተናገሩት ተከሳሽ ብሩክታይት ታደሰ ተቀጥራ ከመሰራበት ምግብ ቤት ውስጥ የግል ተበዳይ አስቀምጦት የነበረውን 31 ሺህ ብር ሰርቃ በተሰወረም ፖሊስ በደረሰው መረጃ መሰረት ተከታትሎ በመያዝና ምርመራ በማጣራት በአቃቤ ሕግ በኩል ክስ ሊመሰረትባት ችሏል። ብሩክታይት ታደሰ የተባለች ተከሳሽ በወቅቱ ስራ እየሰራች ያለች ቤት ውስጥ አስቀምጦት የነበረውን የኢትዮጵያ ጥሬ ገንዘብ 31 ሺህ ብር ይዛ የተሰወረች ሲሆን በወቅቱ እኛ ጣቢያ መጥቶ ክስ ያቀረበ ሲሆን እኛም ክሱን ተቀብለን ያው ምርመራ የጀመርን ሲሆን ተከሳሿን አፈላልገን ምርመራ የጀመርን ሲሆን እኛም ምርመራችን ከጨረስን በኋላ ለክፍሉ አቃቤ ሕግ አቅርበን አቃቤ ሕጉ ክስ መሰርቷል። የተከሳሽን ጉዳይ የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት ቂርቆስ ምድብ 3ኛ ወንጀል ችሎት ተከሳሿ የስርቆት ወንጀል መፈጸማን በሰውና በሰነድ ማስረጃ ጥፋተኛ መሆኗን አረጋግጦ ሌሎችንና ግለሰቧን ያስተምራል በማለት በአራት ዓመት እስራት እንድትቀጣ ፍርድ ቤቱ የወሰነባት መሆኑን ረዳት ሳጅን ገመቹ አበበ ገልጸዋል። በሰራተኞች የሚፈጸምን የስርቆት ወንጀል አስቀድሞ ለመከላከል አሰሪዎች የሚቀጥሯቸውን ሰራተኞች መቆጣጠርና ተገቢውን ክትትል ሊያደርጉ እንደሚገባ መርማሪው ገልጸው ሰራተኛ በሚቀጥሩበት ወቅትም ተገቢውን ጥንቃቄ ማድረግ እንዳለባቸው አሳስበዋል። ህብረተሰቡ እንደዚህ ከእንደዚህ አይነት መሰል ድርጊት ወንጀሎች ራሱን ለመጠበቅ የቤት ሰራተኞችን ሲቀጥር በውል ማለት በቋሚ ተያዥ ያላቸውን እያየ መቅጠር አለበት የሚለውን ማስተላለፍ እፈልጋለሁ።